የእግር ኳስ ፍቅርና ተሰጥኦ ከድሬዳዋ አዲስ አበባ ያመጣው በተለያዩ ማሊያዎችም ዕውቅናን ያጎናጸፈው የዘርፉ ተወዳጅ ሰው ስንብቱም ከዚህ ስፖርት ጋር የተያያዘ ሆኗል። በተለምዶ ቀበሌ 23 በሚባለው ቦታ ለምንብድ እንደሰራ ወደ ቤቱ አልተመለሰም። ከለምንብድ በኋላ ሻወር በመውሰድ ላይ እንዳለ ራሱን ሳተ፣ ወደቀ። በዚያው ማሸለበ የሞቱ ምክንያት ምን እንደሆነ የሆስፒታል መረጃ እየተጠበቀ ነው። በቤተሰቦቹ በወዳጅ ዘመዶቹና በኢትዮጵያውያን እግር ኳስ አፍቃሪዎች ዘንድ ግን ያሰግር ድንገተኛ ስንብት ድንጋጤም ሐዘንም ፈጥሯል። ዛሬ በሳሊተ ምህረት ቤተክርስቲያን በተፈጸመው የቀብር ስነ ስርዓት ላይም ይኸው ተንጸባርቋል። በዚያው ልክም እርሱ ለኢትዮጵያ እግር ኳስ ያበረከተው አስተዋጽኦ የተወ አሻራ ተወስቷል። በተለይ ለኢትዮጵያ ቡና በተጫወተበት ወቅት ከተለያዩ የአፍሪካ ክለቦች ጋር በተደረጉ ጨዋታዎች ያሳየው ብቃት ከሀገር አልፎ በእነዚህ ተቀናቃይ ክለቦች ዘንድም እንደማይረሳ በቅርብ የነበሩ ይናገራሉ። ከስቴዲየም መልበሻ ቤት እስከ መኖሪያ ቤት እስከ ማህበራዊ ግንኙነት ትህትናና ጨዋታዋቂነቱ ቀድመው የሚተከሱ ያሰግድ መገለጫዎች ናቸው። የሚስቅ የሚቀልድና ማንጎራጎር የሚያስደስተው መሆኑን በቅርብ የሚያውቁት ይመሰክራሉ። ባንድ ወቅት መኪና ውስጥ ቁጭ ብሎ ከጓደኛው ፋሲል ገሰሰ ጋር ባንጎራጎረው ቆየት ያለ የጥላሁን ዘፈን ስንብት ላርግ። የሰውዎቹም አይን ቢያስፈራሽ ደፍሮ መምጣቱም ቢያቅትሽ እኔ በላይ በኩል ልቅደምና አንቺም በታች በኩል ለፊና ድልድዩን አቋርጪና ወደ ግራ ታጠፊና እዙ ባሻገር ካለው ዛፍ ስር እንዳገኘሽ ሁድ ሁድ ባስር ፓራራ ለአሜሪካ ድምፅ ሬዲዮ እስክንድር ፍሬው ከአዲስ አበባ።